ሬቲዮ ሚዲያ በዳር 27 2011 ዓመተ ምህረት በለታሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። አዲስ አበባ የብሔር ብሔረሰቦችና ሕዝቦች በዓል ታዳሚ እንግዶቿን መቀበል ጀመረች። የአዲስ አበባ ከተማ የብሔር ብሔረሰቦችና ሕዝቦች ክብረ በዓል ቀንን ለመታደም ከመላው አገሪቱ የሚመጡ እንግዶችን መቀበል ጀምራለች። ክብረ በዓሉ ሰላማዊና የተሳካ ሆኖ ይጠናቀቅ ዘንድ በከተማው ምክትል ከንቲባ የሚመራ የጸጥታ ግብረ ኃይል ተሰይሞ ወደ ሥራ መግባቱም ተገልጿል። ከሁሉም የአገሪቱ ክፍሎች የተወከሉ ከ2000 የሚልቁ እንግዶች በዓሉን ለመታደም ወደ መዲናዋ ይመጣሉ ተብሎ ይጠበቃል። በከተማ አስተዳደሩ የፕሬስ ሴክሬታሪ ኃላፊ ፌቨን ተሾመ ትላንት በሰጡት መግለጫ የከተማ አስተዳደሩ ቀኑን በድምቀት ለማክበር የሚያስችለውን ዝግጅት አጠናቆ እንግዶችን መቀበል ጀምሯል። ማረፊያ ሆቴሎችን ጨምሮ እንግዶችን ለማስተናገድ የሚያስፈልጉ ቅድመ ዝግጅቶች በሙሉ መከናወናቸውን ነው ወይዘሪት ፌቨን የገለጹት። ዋናው ክብረ በዓል የፊታችን ቅዳሜ ህዳር 29 ቀን 2011 ዓ.ም በመስቀል አደባባይ የሚከበር ሲሆን ካለፈው ሳምንት ጀምሮ ግን ከቀኑ ጋር የተያያዙ ልዩ ልዩ ሁነቶች እስከ በዓሉ ፍጻሜ ድረስ በመከናወን ላይ ናቸው። ከነዚህም መካከል ባለፈው ሳምንት መጨረሻ ላይ በአዲስ አበባ ዩኒቨርሲቲ የተካሄደውና ከመላው የአገሪቱ ክፍሎች የተውጣጡ ከ10000 በላይ ህፃናት የተሳተፉበት የባህል ፌስቲቫል ይገኝበታል። ከዚህም ሌላ ከሁሉም ክልሎች የተውጣጡ በትምህርታቸው የተሻለ ውጤት ያመጡ ከ6ኛ እስከ 8ኛ ክፍል ያሉ ተማሪዎች በአዲስ አበባ የሚገኙ ታሪካዊ ቦታዎች ጉብኝትም ሌላው ክንዋኔ ነው። ዛሬ ሐሙስ ዳር 27 ቀን 2011 ዓ.ም ደግሞ ኑ ለሰላም ቡና እንጠጣ በሚል መሪ ቃል በመስቀል አደባባይ 10000 ታዳሚያን የሚሳተፉበት የቡና ጠጡ ስነ ስርዓት ይከናወናል። በዛሬው ዕለት ምሽት ህብር ኢትዮጵያ የተሰኘና በሺዎች የሚቆጠሩ እንግዶች የሚታደሙበት የሙዚቃ ድግስ በጊዮን ሆቴል ይከናወናል ተብሏል። በዓሉን በማስመልከት የሚካሄደው ልዩ ልዩ መርሃ ግብር በአይነቱ ልዩ በመሆኑ በዓለም አቀፍ ድንቃድንቅ መዝገብ ለማስመዝገብ ጥረት እንደሚደረግም ወይዘሪት ፌቨን ጠቁመዋል። ከበዓሉ ጋር በተያያዘ የሚከናወኑት ሁነቶች በተለያዩ ሀገራዊ ጉዳዮች ላይ የሚካሄዱ ውይይቶችንም ያካትታል። መላው የአዲስ አበባ ከተማ ነዋሪ በተለመደው የእንግዳ ተቀባይ በዓሉ እንግዶቹን እንዲያስተናግድ ወይዘሪት ፌቨን ጥሪ አቅርበዋል። በዓሉ በሰላም እንዲጠናቀቅ በምክትል ከንቲባ ኢንጂነር ታከለ ኡማ የሚመራ የጸጥታ ግብረ ኃይል ተሰይሞ ተግባራዊ እንቅስቃሴ እያደረገ መሆኑን አስታውቀዋል ሲል የዘገበው ኢዚያ ነው።